የአውሮፓ ህብረት ውሳኔ ከሰራተኞች ደሞዝ ጋር በተያያዘ ለውጥ ያመጣል እየተባለ ይገኛል። ይህም መንግስት ከደሞዝ ጋር በተያያዘ አዲስ ውሳኔ እንዲያስተላልፍ እንደሚያስገድድ ይጠበቃል። በሌላ በኩል ከወርቅ ሽያጭ ከሚገኝ የውጭ ምንዛሪ ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። ሰላም፣ ይህ አዲስ ቢዝነስ ነው። የአውሮፓ ህብረት ከሰሞኑ ያስተላለፈው ውሳኔ ለሰራተኞች ጥሩ ነው። መንግስት ዝቅተኛ የደሞዝ ወለል ስንት መሆን እንዳለበት በህግ ካልደነገገ በኢትዮጵያ የሚገኙ የውጭ ኩባንያዎች በተለይ አውሮፓውያን አማራጭ ለመፈለግ ሊገደዱ ይችላሉ ተብሏል። የአውሮፓ ህብረት ፓርላማ እንደ ኢትዮጵያ ባሉ ሀገራት የሚሰሩ ኩባንያዎች የሰብአዊ መብቶች እና የአካባቢ ጥበቃ ጉዳዮችን በቅጡ እንዲያጤኑ የሚያስገድድ ህግ ከሳምንታት በፊት አጽድቋል። በአበባ በፍራፍሬና በአትክልት አምራችነት የተሰማሩ ኩባንያዎች ሰራተኞች ዝቅተኛ የደሞዝ ወለል ክፍያ ካልተስተካከለ የአውሮፓ ህብረት በኢትዮጵያ ከአካባቢ ጥበቃ ጋር በተገናኘ ቡና ወደ አውሮፓ እንዳይገባ ያሳለፈውን ውሳኔ በዚህ ዘርፍ ላይም ሊወስን የሚችል ስጋት እንዳለ ተገልጿል። የአውሮፓ ህብረት ቡናን ጨምሮ ደን በመጨፍጨፍ የሚመረቱ ምርቶች ወደ አውሮፓ ገበያ እንዳይገቡ የሚከለክለውን ረቂቅ ህግ ሰኔ 2015 ዓመተ ምህረት ይፋ ያደረገ ሲሆን ረቂቅ ህጉ በቅርቡ ተግባራዊ ይሆናል ተብሏል። ቡናን ጨምሮ አብዛኞቹ የሆርቲካልቸር ምርቶች ወደ አውሮፓ ገበያ ይላካሉ። በቡና ላይ ከአየር ንብረት ጋር በተያያዘ ወደ አውሮፓ ህብረት ምርት እንዳይገባ ሊጣል የተዘጋጀ ገደብ በኢትዮጵያ በአበባ በፍራፍሬና በአትክልት አምራች ኩባንያዎች ተቀጥረው የሚሰሩ ሰራተኞች ክፍያቸው ካልተስተካከለ መንግስት ዝቅተኛ የደሞዝ ወለል ካልተገበረ ከሰብአዊ መብት አንጻር ታይቶ በዚህም ዘርፍ ላይ አደጋ ሊደቀን እንደሚችል ተነግሯል። የሆርቲካልቸር ዘርፍ በኢትዮጵያ ከፍተኛውን የውጭ ምንዛሪ ከሚያስገኙ ምርቶች ውስጥ በትልቁ አስተዋጽኦ የሚያደርግ ነው። ከሰባ በላይ አምራቾች ከ130,000 በላይ የስራ ዕድል መፍጠራቸውን ፌር ትሬድ የተሰኘው ዓለም አቀፍ ድርጅት ዝቅተኛ የደሞዝ ወለል ላይ ለመወያየት በጠራው ውይይት ላይ ገልጿል። ፌር ትሬድ ከ30 በላይ አገሮች ውስጥ የሚንቀሳቀስ ዓለም አቀፍ ድርጅት ሲሆን በዘርፉ ፍትሐዊ የንግድ ስርዓት እንዲኖርና በተለይም አርሶ አደሮችና ተቀጣሪዎች ከሚያመርቱት ምርት የሚገባቸውን ፍትሐዊ የሆነ ክፍያ እንዲያገኙ የሚሰራ እንደሆነ በመድረኩ ተገልጿል። ፌር ትሬድ በሚባለው ድርጅት እውቅና የተሰጠው የሆርቲካልቸር ምርት ወደ ዓለም አቀፍ ገበያ ሲላክ የተሻለ ክፍያ እንደሚያገኝ የገለጹት የፌር ትሬድ አፍሪካ ከፍተኛ የፕሮጀክት ባለሙያ አቶ ወንድሜነህ እንግዳ ናቸው። በኢትዮጵያ ካሉት ከሰባ በላይ እርሻዎች ስድስቱ ብቻ የፌር ትሬድ ዓለም አቀፍ ስታንዳርድ አሟልተው ሰርቲፊኬት ያገኙ መሆናቸውን ገልጸዋል። እርሻዎች ሰፊ በሆነ የመመዘኛ መስፈር ተገምግመው የሰርቲፊኬት ማረጋገጫ እንደሚያገኙ አቶ ወንድሜነህ ተናግረዋል። አቶ ወንድሜነህ እንደሚሉት ፌር ትሬድ ከፍተኛ የሆነ ክትትልና ኦዲት ሲያደርግ አንደኛው መመዘኛው አንድ እርሻ ለጀማሪ ተቀጣሪ ቢያንስ 4715 ብር መነሻ ደመወዝ መክፈል መቻል ነው። ይሁን እንጂ በርካታ ኩባንያዎች ከዚህ ባነሰ በ2000 እና 3000 ብር ደመወዝ እያሰሩ በመሆናቸው ሰርቲፊኬቱን ማግኘት አልቻሉም ብለዋል። ከደሞዝ በተጨማሪ የሰራተኛ መብትና የአካባቢ ጥበቃ በከፍተኛ ሁኔታ ቁጥጥር ይደረግበታል ሲሉም አስረድተዋል። ለዚህም እንዲረዳ መንግስት የዝቅተኛ ደሞዝ ወለል የሚወስን ህግ እንዲወጣ መንግስት ላይ ጫና ለማሳደር እየተንቀሳቀሱ መሆናቸውን ገልጸዋል። ፌር ትሬድ በአዲስ አበባ ባዘጋጀውና የዝቅተኛ ደሞዝን በተመለከተ ከአሰሪዎች፣ ከሆርቲካልቸር ሰራተኛ ማህበራት ፌዴሬሽን፣ ከሰራተኞች ተወካዮችና ከተለያዩ የመንግስት ተቋማት ጋር ውይይት ለማድረግ በተጠራው ስብሰባ ከመንግስት በኩል የተገኙት አንድ የስራና ክህሎት ሚኒስቴር ተወካይ ባለሙያ ብቻ ነበሩ። በኢትዮጵያ ዝቅተኛ የደሞዝ እርከንን ለመደንገግ ደንብ መዘጋጀቱ የተገለጸው በ2013 ዓመተ ምህረት ቢሆንም እስካሁን ጸድቆ ወደ ስራ መገባት አልቻለም። በዚህም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ይሰማኮ ጥያቄው በተደጋጋሚ ሲያነሳው ይደመጣል። ይህ የዝቅተኛ የደሞዝ ክፍያና የሰራተኞች የኑሮ ሁኔታ ጉዳይ በአውሮፓና በአሜሪካ የሰብአዊ ጉዳይ እየሆነ በመምጣቱ በቀጣይ በኢትዮጵያ ውስጥ ቀጥረው ለሚያሰሩ ኩባንያዎች የዝቅተኛ የደሞዝ ወለል የማይወሰን ከሆነ ምርቶችን አንቀበልም ሊሉ የሚችሉበት ስጋት እንዳለ አቶ ወንድሜነህ ተናግረዋል። በምዕራባውያን ዘንድ በተደጋጋሚ የሰብአዊ መብቶች መከበርና የአካባቢ ጥበቃ ተቆርቋሪነት ስላለ ህብረቱ በቀጣይ ሊያወጣቸው በሚችሉ አዳዲስ ህጎች አገሪቱ ከቡና በተጨማሪ ከፍተኛ ገቢ የምታገኝበትን የአበባ ምርት የህብረቱ ገበያ አልቀበልም ቢል በአንድ ጊዜ ምርቱ አደጋ ላይ ሊወድቅ እንደሚችል አክለው ተናግረዋል። በዚህ ሂደት ህብረቱ ዝቅተኛ የደሞዝ ወለል የሌለው አገር ምርት አንገዛም የሚል ህግ ቢያወጣ የኢትዮጵያን የአበባ ምርት ለመሸጥ እንደማይቻልና በቀላሉ የሚበላሽ በመሆኑ ውሳኔው ዘርፉን አደጋ ላይ ሊጥለው እንደሚችል ስጋታቸውን ገልጸዋል። በዚህ ረገድ ከፍተኛ ስጋት እንዳለ የሚናገሩት አቶ ወንድሜነህ በአውሮፓ ህብረት መሰል ህጎች መቼ እንደሚወጡ ስለማይገመቱ ቀድሞ ተዘጋጅቶ መጠንቀቅና እርምጃዎችን መውሰድ ያስፈልጋል ብለዋል። የሆርቲካልቸር ዘርፍ ከጨርቃጨርቅ ኢንዱስትሪ ቀጥሎ ዝቅተኛ ደመወዝ ከፋይ መሆኑን የሚገልጹት ከፍተኛ ባለሙያው ጉዳዩ
ጉዳይ ሊታሰብበት እንደሚገባ መንግስትም አስፈላጊውን ጥናት በማድረግ በአገሪቱ ላይ ጫና ከመፍጠሩ በፊት እርምጃ መውሰድ እንደሚያስፈልግ ተናግረዋል። በሆርቲካልቸር ዘርፍ ከ130,000 በላይ ሰራተኞች እንዳሉ በፌር ትሬድ ዓለም አቀፍ ሰርቲፊኬት ያላቸው 6 ኩባንያዎች ብቻ መሆናቸውን አስረድተዋል። የፌር ትሬድ የምስራቅና የማዕከላዊ አፍሪካ ኔትወርክ ኦፕሬሽን ኃላፊ ፌዝ ሙቶኒ በሰጡት ማብራሪያ አምራቾች ምርቶቻቸውን የሚልኩባቸው አገሮች የሚያወጧቸውን የሰብአዊ መብት፣ የአየር ንብረት ለውጥና ሌሎች መስፈርቶች ሊያሟሉ ግድ ይላቸዋል ብለዋል። ፌር ትሬድ አቅም እንዲገነቡ በየጊዜው ከአምራች ድርጅቶች ጋር እየሰራ ቢሆንም የዝቅተኛ ደመወዝ ወለል ጉዳይ መንግስትና የሚመለከታቸው አካላት ተቀምጠው ሊመክሩበትና ሊነጋገሩበት እንደሚያስፈልግ ተናግረዋል። ኩባንያዎቹ የሰራተኞችን ሁለገብ መብት መጠበቁን ማረጋገጥና ሕይወታቸውን ሊለወጡ የሚችሉ እርምጃዎችን መውሰድ ካልቻሉ፣ እንዲሁም መንግስት የዝቅተኛ ደመወዝ ወለልን የሚወስን ሕግ ካልደነገገ በቡና ላይ የተወሰነው የአውሮፓ ህብረት ውሳኔ በአበባ ምርት ላይ አይወሰንም ብሎ መጠበቅ አይቻልም ብለዋል። የአሜሪካ መንግስት ነጻ የገበያ እድል የሆነውንና በኢትዮጵያ የሚገኙ አምራቾች ወደ አሜሪካ ገበያ ያለ ኮታና ያለ ቀረጥ እንዲያስገቡ ከሚፈቅደው አጎዋ እድል መሰረዙን ተከትሎ በአውሮፓና በአሜሪካ የተሻሉ የገበያ እድሎችን መገኘታቸውን የመንግስት ባለስልጣናት ሲናገሩ ይደመጣል። በቅርቡ የአውሮፓ ህብረት የአካባቢ ጥበቃ ህጉን በፈረንጆቹ 2025 ተገብረዋለሁ የሚል ማስጠንቀቂያ ቢሰጥም የኢትዮጵያ መንግስት ይህንኑ ገበያ በእስያ ገበያ እያፈላለኩ ነው ማለቱን በውይይቱ የተሳተፉ አንድ የዘርፉ ተዋናይ በስጋት ተናግረዋል። መንግስት መውሰድ ያለበትን እርምጃ ባለመውሰዱ ከአንዱ ወገን ሲቸገር ወደ ሌላው ወገን የሚደረግ እንቅስቃሴ አዋጭ ካለመሆኑ በላይ አደጋው የከፋ ሊሆን ይችላል ብለዋል። የሆርቲካልቸር ዘርፍ የሰራተኞች ፌዴሬሽን ተወካይ የመንግስት አካላት ከዘርፉ ለሚነሱ ጥያቄዎችና ለተደቀኑ ችግሮች በምክክርና በውይይት መድረኮች ግብዓትን መቀበልና እርምጃ መውሰድ ካልቻሉ ከኢንቨስተር መጎዳትና ከሰራተኛ መባረር ወይም ለቆ መውጣት አልፎ በአገር ላይ የሚያመጣው ጉዳት ከባድ ሊሆን እንደሚችል አስረድተዋል። በተጨማሪም ሰራተኞች የኑሮ ሁኔታውን መቋቋም የማይችሉበት ደረጃ ላይ መድረሳቸውን፣ አንዳንዶች ከሚሰሩበት ተቋም ለቀው እየወጡ የኑሮ ውድነት ከቁጥጥር ውጪ ስለሆነ መንግስት በከተሞች ላይ ብቻ አተኩሮ ከሚያደርገው ቁጥጥር ባለፈ ሁሉን አቀፍ አገራዊ እርምጃ ሊወስድ ይገባል ብለዋል። በሌላ በኩል ከወርቅ ሽያጭ ከሚገኝ የውጭ ምንዛሪ ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። የኢትዮጵያ ብሔራዊ ባንክ ወርቅ አምራች ኩባንያዎችን ማበረታታት እንዲቻል ከሽያጭ የሚያገኙትን የውጭ ምንዛሬ ለሶስት ወራት ይዘው እንዲጠቀሙ የሚፈቅድ መመሪያ አውጥቷል። ባንኩ ማክሰኞ ነሐሴ 21 ቀን 2016 ያወጣው መመሪያ እንደሚለው ቀደም ሲል በስራ ላይ በነበረው የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መመሪያ መሰረት ከወርቅ ሽያጭ የሚገኘውን የውጭ ምንዛሬ አምራቾች ይዘው መጠቀም የሚችሉት ለአንድ ወር ጊዜ ብቻ ነው። ለውጭ የሚቀርበው ወርቅ በብሔራዊ ባንክና በአምራች ኩባንያዎች መካከል በሚደረግ ውል መሰረት ወደ ውጭ እየተጓጓዘ እንደሚነጠር መመሪያው ያብራራል። በአንድ ጊዜ ከ250 ግራም ጀምሮ እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወርቅ አቅራቢዎች በብሔራዊ ባንክ የውስጥ አሰራር መመሪያ መሰረት ወጪያቸውን እንዲሸፍኑ ለማስቻል ማበረታቻ እየተደረገ ግዥ እንደሚፈጸም በመለት በተጨማሪም በአንድ ጊዜ ከ25 ኪሎ ግራም በላይ ወርቅ ከአቅራቢዎች በመሰብሰብ ለብሔራዊ ባንክ ለሚያቀርቡ በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ከፍ ያለ ማበረታቻ እንደሚደረግላቸው ተገልጿል። ትልልቅ የአምራቾች ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50 በመቶ በውጭ ምንዛሪ ለራሳቸው መጠቀሚያ እንዲሁም ቀሪውን 50 በመቶ በዕለታዊ የውጭ ምንዛሪ መሸጫ ተመን እየታሰበ ክፍያ እንደሚያገኙ የተሻሻለው መመሪያ ያስረዳል። ብሔራዊ ባንክ በማዕከልና ክልሎች ባሉ የወርቅ ግዥ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ አደረግኩት ያለው የዋጋ ማሻሻያ መመሪያ ለወርቅ አቅራቢዎች ዘላቂ ማበረታቻ የሚፈጥርና የወርቅ አቅርቦትን በዘላቂነት ያሻሽላል ብሏል። ከባህላዊ የወርቅ ምርት ዘርፍ አገሪቱ ማግኘት የሚገባትን የውጭ ምንዛሬ በዘላቂነት እንድታገኝ ለማስቻልና አቅራቢዎችን ሊያበረታታ የሚችል አሰራር ለመተግበር ይረዳል የተባለው መመሪያ ብሔራዊ ባንክ የወርቅ ግብይት ዋጋን በተመለከተ ሐምሌ 24 ቀን 2016 በስራ ላይ አውሎት በነበረው መመሪያ የነበሩ አንቀጾችን የሚተካ ነው። በተሻሻለው መመሪያ መሰረት የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ በየዕለቱ በሚገለጸው የውጭ ምንዛሬ መሸጫ ተመን ላይ ተመስርቶ እንደሚወሰን ደንግጓል። ወርቅ አቅራቢ ማኅበራትንና ግለሰብ ነጋዴዎችን ለማበረታት በማሰብ ብሔራዊ ባንክ ባስቀመጠው አሰራር አቅራቢዎች ላቀረቡት ወርቅ 95 በመቶ ክፍያ በቅድሚያ በመውሰድና ቀሪውን 5 በመቶ የዋጋ መጠበቂያ በማድረግ ወርቁን ለግዥ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ እንደሚያገኙ መመሪያው ያስረዳል። በብሔራዊ ባንክ ገዢ ማሞ ምህረቱ ተፈርሞ የወጣው መመሪያ ከነሐሴ 21 ቀን 2016
16 ጀምሮ ተፈጻሚ ይሆናል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ ዩቲዩብ ቻናል ተከታታዮች ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።